አሁን መጻሕፍትን በደንብ እየታተሙ ነው ዛፍም በደንብ እየተተከለ ነው እግዚአብሔር ይመስገን ዛፍ ስንተክል ደግሞ አረምም ስለሚበቅል አረሞችንም እየነቀልን ነው እግዚአብሔር ይመስገን ከናታቸው በላይ ነው ከአገራቸው ሲሩቁ ምናፍቃቸው ከናታቸው በላይ ለምሳሌ የሽምብራው ትርትር የዛፎቹ ፍሬ ነገር በዘር በጥላቻ በእናም በቃ ነገር በበዛበት ሰዓት ባሁን ሰዓት የተፈጠሩ ነው ይመስል የዘፈኑት ምን ይላሉ ይሄን ዘፈን ታውቁታላችሁ ሁላችሁ የባህሩ ቀኝ ሰዎች ቀረኒሳ እንደመስል ያው ዩቲዩብ ላይ ብዙዎቻችሁ አይታችሁታልና እኔ እሱን ሩጫ መድረክ ላይ ማቀርበው የራሴ በጣም ትልቅ ምክንያት ስላለኝ ነው። ምድር በዛፍ ቃል በመጽሐፍ ምድር በዛፍ ህግ በመጽሐፍ ምድር በዛፍ ሰው በመጽሐፍ የሚሉ ያቦ ትርክቶች አሉ። ስለዚህ ዛፍም መጽሐፍም ለሰው ልጅ እኩል ጠቀሜታ አላቸው ማለት ነው። በእኔ ምነት ማለት ነው። የሚገርመው ሰው ሁለቱንም በስርዓት ሳይጠቀምበት እስካሁን ቆይቷል መጽሐፍንም ዛፍንም። አሁን መጽሐፍትን በደንብ እየታተሙ ነው ዛፍም በደንብ እየተተከለ ነው እግዚአብሔር ይመስገን። ግን ያው ዛፍ ስንተክል ደግሞ አረምም ስለሚበቅል አረሞችንም እየነቀልን ነው እግዚአብሔር ይመስገን። የሰው አረም እዚህ ጋር ዘንባባ ስንተክል እዛ ጋር አምቦጭን ካልነቀል ነው ዋጋ የለው። እዚህ ጋር እንደ ዮናስ ዘውዴ አይነት ትውልድን የሚያነጽ ሰው ሲበቅል እዛ ጋ ደግሞ የሰው አረሙን ካልነቀል ነው ችግር ነው አይደለም እንዴ? በነገራችን ላይ ስለ መጽሐፍ የዘፈኑ የሉም ማለት ይቻላል። ተሳሳቱ ሙዚቃ እንደ ድምጻዊ ያየ ይስማል። ስለ ዛፍ የዘፈኑ ግን ብዙ ናቸው። ስለ ዛፍ የዘፈኑት ካርቦን ዳይኦክሳይድ ካርቦን ሞኖክሳይድ የሚለው ጥቅሙ ገብቷቸው ሳይሆን ብዙ ዘፋኞች ዛፉ ትልቅ ሲሆን ተጠልሎ ፍቅር መስሪያ ስለሚሆን ለምሳሌ አስቴር አወቀ ዛፍ በመዝፈን የምትታወቀው አስቴር አወቀና በብዛት በብዛት ለምሳሌ የካስዩኑ ባህር ዛፍ አትቆጥ ተላለው የለጀናት ፈቀረ ማርሸት ወለላን አያችሁት ዛፉን ወደ ፍቅር ነው መጠለያ አመጣችሁ። ለማንኛውም ብዙ አሉ ስለ ዛፍ የዘፈኑ ስለ መጽሐፍ ግን አንድ ሰው ብቻ ነው ማቀው እኔ እስከሚገባይ ጥበብ ወርቅዬ እሱ አሁን ስለ ሌላ መጽሐፍ ያስተማረ ነው ጎበዝ ነው። አንድንም
መጻፍ ውስጡን አይተም ሳይናን ቢፈርዱበት ያሳዝናል በሼፍ እንግል ስለ እንትን የሚገርመው ነገር ግን የኛ ሀገር ዘፋኞች ስለ ዛፍ ዛፍ ከናታቸው በላይ ነው ከአገራቸው ሲርቁ ምናፈቃቸው ከናታቸው በላይ ለምሳሌ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዛለኝ ሀገሬ እናቱ አይደለችም ትዚያለች ዛፉ እነቴ ሊታደሰም እንደዚሁ በጣም ከሀገራቸው ሲወጡ ዛፍ ነው መጻፍ አይደለም ይናፍቃች ምንም ዝግባና ቀራሮ ዋርካና ግራሩ የዋልንበት ሜዳው ጋራው ሸንተረሩ እልፍ ያሉት ለታ ሲሹት የት ይገኛል የሰው ቤት የሰው ነው ሀገሬን ያሰኛል ታገሌ ግጥሙ እርግጠኛ ነኝ ሙሉ እንደሆነ ለእርግጠኛ ነኝ ስለዚህ እዚህ ነገር በበዛበት ሰዓት ላይ ነገር በበዛበት ሰዓት ላይ እሱ ቁም ነገር ስለሰራልን አሁንም በድጋሚ ላመሰግን እወዳለሁ እንደው ባህሩ ቀኜ የሙዚቀኞች የቀኔ አባት የሚባሉት ባሁኑ ዘመን ይኖሩን የሚመስለኝ ነገር በበዛበት ዘመን እና ለኢትዮጵያ እንደዚህ ብለው የዘፈኑላት ዘፈን አለ ያሁኑ ሰዓት ነገር በዘር በጥላቻ በምናምን በቃ ነገር በበዛበት ሰዓት ባሁኑ ሰዓት የተፈጠሩ ነው የሚመስለኝ የዘፈኑት ምን ይላሉ ይሄን ዘፈን ታውቁታላችሁ ሁላችሁ የባህሩ ቀኝ ሞቀሽ ወይ በረደሽ እኔ ቤት ዳርጎ እኖር ይመስልሽ ሆይ እኔስ ባለም ባለም እሆን የቻለው እንጂ የማልሰማው የለም የማልሰማው የለም የማልሰማው የለም እያምባሰልም ዳገት የእድገት የስፍራ ነው የጦሳማ ቀበት የወረቁበት ነው ዛሬስ በቀላሉ ካፋፍ ጣለኝ ምን ነው ካፋፍ ጣለኝ ምን ነው ካፋፍ ጣለኝ ምን ነው ካፋፍ ነው እየተያየን ያለን እና ስለ ቀባሪና ስለ ቀብር ላይ የሚገኝ ሰው ዘፍኗል እፊትም አጥንትማ ድሮም አተበልቶ እንከፊል ተርቀጠላው እከጠጁም ተቀርቶ እከብርዙም ተቀርቶ እየጠጣ ነበረ ዛሬ ስመበተኛው ነገር ሆኖ ቀረን ነገር ሆኖ ቀረን ሰረገላም ባይኖር ባይሰራም ጋሪ መንገድ አይታክትም ለወሬስ ነጋሪ ፀሐይ ወጣ ሲሉ ደሞ ያዘቀዝቃል እድሜም ካንዱ ሲሸሽ ካንዱ ቤት ይዘልቃል አብሮ መብላት እንጂን ቀባሪን ማን ያውቃል እንቀባሪን ማን ያውቃል እንቀብራለን ያሉት ይቀበራሉ ለማለት ነው ስለዚህ ዮኒ እጅግ እናመሰግናለን እንወድሃለን ለብዙ ወጣቶች ተምሳሌት ስለሆንክ ፈጣሪ አብዝቶ ይባርክህ ግን አንድ ካሜራማን የሚገርማችሁ ነገር ልክ ስገባ ለትሮጥ ነው አለ ሲያየኝ አትሌት መስሏል ግን ብዙ ሰዎች ቀነኒሳ እንደሚመስል ያው ዩቲዩብ ላይ ብዙዎቻችሁ አይታችሁታል እና እኔ እሱን ሩጫ መድረክ ላይ ማቀርበው የራሴ በጣም ትልቅ ምክንያት ስላለኝ ነው ዮናስ ዘውዴ የራሱን ዶክተርነት ለፕሮፌሰርነት የሚያበቃቸው ብዙ የቢዝነስ ስራዎች ምናምን እየሰራ መስራት ይችላል ግን እዚህ ጋር ደግሞ የአእምሮ ድሃውን ቀነኒሳ የደከመውን እንደሚያሸንፍ እያወቀ ዞር ብሎ
ከኋላ የቀረው ነው ያለ። አያችሁት? እሱ ለብዙዎቻችን ትልቅ ተምሳሌት ነው። ብዙዎቻችን ትልቅ ተምሳሌት አድርገን እንቆጥረው ማለት ዝም ብሎ እንደ ሩጫ እንደ አትሌት ስለሆነ በቃ ኖርማል ነው ዞር ብሎ አየ ምን ችግር አለ? ለምን ሌሎች አያዩ? እንደ ፖልቴርጋት ለምን አያዩ? ቀነኒሳ ግን ኃይሌን ዞር ብሎ ያየው ነበር። እና እሱ ለብዙዎቻችን ትልቅ ሀብታም ደሃን ዞር ብሎ ማየት እንዳለበት እኛም የተፈናቀሉ ሰዎችን ዞር ብለን ማየት እንዳለብን ብዙ ነገር ነው የሚያስተምረን። እኔ ዘርዝሬ ማልጠቅሰው ምናልባት ዳኒ ዲያቆን ዳንኤል ክብረት ምናልባት እንደው አንድ ቀን ቢያብራራበት ደስ ይለኛል በዚህ ዙሪያ። እና እሷን ማቀርብበት የራሴ ምክንያት ስላለኝ ነው። እሷን አቅርቢያት እጨርሳለሁ። አመሰግናለሁ። ዮኒ ትልቅ ክብር አለኝ።